Christian, kahinat, albatrici, laikan mestir, sujuman Xavier, diakonat, barwana wesamanya kanachu, abba, abbat kanachu nitchohu, yelajinatin, manfasit kabbalachu, memenan, memenat, sanatin chumber, bodalarana, bafakaran, skamot, dres, vetamelelin, bandeliju, agitachin, by Jesus Christos, Jesus Salam, demokoyachu, demin sanabatachu, አሜን ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹህ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለን። እግዚአብሔር የሰጠን የትምህርታችን ርዕስ መልካም ልብ የሚል ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 4 እስከ 8 ያለውን የመጽሐፍ ቅዱስ ክፍል መነሻ አድርገን ነው የምንማረው። ክፍሉን አንድ ጊዜ አነብላችኋለሁ። ብዙ ሕዝብም በተሰበሰቡ ጊዜ፣ ከከተማዎቹ ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይም ወፎች በሉት። ሌላውም በዓለት ላይ ወደቀ፣ በበቀለ ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። ይህንን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። ይህንን ቃል ያጻፈ ያው መንፈስ ቅዱስ ነውና የቃሉ ፍቺ ደግሞ እንዲያብራራልን ጥበቃው በግብራችን ማላም በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ህልውናው እንዲሰማን ቅዱስ ፈቃድ ይሆንልን። ርዕሳችን መልካም ልብ የሚል ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ብዙ በምሳሌ ያስተማረው ትምህርት አለ። ወደ 40 የሚጠጉ ምሳሌዎችን በመጽሐፍ ቅዱስ ውስጥ እናያለን። ታዲያ ምሳሌ ጥቅሙ ምንድን ነው ካልን ሁለት ነገር ማንሳት እንችላለን። የመጀመሪያው ምሳሌ የረቀቀውን ለማጉላት፣ የራቀውን ለማቅረብ፣ ነገርን የበለጠ ግልጽ ለማድረግ ምሳሌ ይጠቅማል። ለዛ ነው ጌታችን ትምህርቱን ካያችሁ ለእናቶች በእርሾ እየመሰለ፣ ለገበሬዎች በዘር እየመሰለ፣ ለወታደሮች በጥሩር በጋሻ በቀስት እየመሰለ፣ ለባለ ሀብቶች ለባለጸጎች ደግሞ በድሪም እየመሰለ ሀሳቡን ሲነግራቸው እናያለን። በእውነት ምሳሌ ባይኖር ኖሮ ዓለም አሁን ያለችበት ስልጣኔ ወይም እድገት የምትደርስ አይመስለኝም ነበር። ምክንያቱም የበለጠ እንድንግባባ የሚያደርግ ነው ምሳሌ። ስለዚህ ከቃሉ በስተጀርባ ያለውን ሀሳቡን እንዲረዱት፣ የልቡን ሀሳብ እንዲያውቁት በምሳሌ እያስደገፈ ጌታችን ያስተምር ነበር። ይህ ብቻ አይደለም፣ ምሳሌ አሁንም ነገርን የበለጠ ሚስጥር ለማድረግ ነገርን ለመሰወርም ይረዳል። ደቀ መዛሙርቱ ከትምህርቱ በኋላ የሚጠይቁት ጥያቄ ነበረ። ለምንድን ነው በምሳሌ የምታስተምረው ይሉት ነበረ። እሱ ምን ብሏቸዋል? ለእናንተ የእግዚአብሔርን መንግሥት ማወቅ ተሰጥቷቸዋል። እነሱ ግን እያዩ ስለማይመለከቱ፣ እየሰሙ ስለማያስተውሉ በምሳሌ ይነገራቸዋል ብሎ መልሷቸዋል ወገኖች። ስለዚህ ልባችንን ለእግዚአብሔር ቃል የምንዘጋ ከሆነ፣ ችላ የምንል ከሆነ፣ የማናስተውል ከሆነ የበለጠ ሚስጥር እንዲሆንብን በምሳሌ ይነገረናል ማለት ነው ወገኖች።
ጌታችን ብዙ ምሳሌዎችን አስተምሯል። ካስተማረው ምሳሌዎች አንዱ የዘሪው ምሳሌ ነው። ቃሉን ሲጀምር ዘሪ ዘር ጨብጦ ሊዘራ ወጣ ነው የሚለው። ዘሪ የተባለው የእግዚአብሔር ቃል ነው። ዘሪው ደግሞ እግዚአብሔር ነው። ዛሬም የእግዚአብሔርን ቃል የተለያዩ ሰዎች ሊናገሩት ይችላሉ። ከጳጳሳት ጀምሮ እስከ ምዕመናን ድረስ የተለያዩ ሰዎች ቃሉን ሊናገሩት ይችላሉ። ግን የቃሉ ባለቤት ማን ነው? እግዚአብሔር ነው ወገኖቼ። ስለዚህ ከእግዚአብሔር እንደምንሰማ ሁነን ተቀምጠን ልናዳምጥ ይገባል ወገኖች። የእግዚአብሔር ቃል ኃጢአታችንን እንዳንጨርስ ኃጢአታችንም እንዳይጨርሰን የሚያደርግ ነው። የእግዚአብሔር ቃል በደላችንን እንዳንጨርስ በደላችንን መልሶ እንዳይጨርሰን፣ ከገደል የሚመልስ ከሞት የሚመልስ ከሲኦል የሚያስመልጥ ቃል ነው የእግዚአብሔር ቃል። አዎ ተራሮች ቁጭ አሉት እኮ በእግዚአብሔር ቃል። ሰማያት የጸኑት በእግዚአብሔር ቃል። ሰማይና ምድርን ያጸና ቃል እኛም ቁጭ ብለን ብንሰማ ሕይወታችንን ያጸነዋል፣ ትዳራችንን ያጸነዋል፣ ኑሯችንን ያጸነዋል ወገኖች። ስለዚህ የዘሪው ባለቤት ወይም የቃሉ ባለቤት እግዚአብሔር መሆኑን ከምንም በላይ መረዳት ያስፈልጋል። ስለ ዘር ሲነሳ ዘር የመጀመሪያው ፍሬ ያለው ዘር መልካም መሬት ካገኘ ፍሬ ያፈራል። የእግዚአብሔርም ቃል የሚፈልገው መልካም ልብ ነው። በእምነት የተሞላ ልብ፣ ትህትና ያለው ልብ ካገኘ የእግዚአብሔር ቃል ፍሬ ያፈራል ብሏል እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይኖቹን ወደ ሰማይ አንስቶ፣ አባት ሆይ ይህንን ምስጢር ከአዋቂዎች ጥበብ አለን ከሚሉ ሰዎች ሰውረ ለሕፃናት ስለገለጥክላቸው አመሰግናለሁ ብሎ ተናግሯል። አያችሁ፣ የእግዚአብሔር ቃል የሚገባው በሊቅነት መንፈስ አይደለም። እኔ አዋቂ ነኝ፣ እኔ ጠቢብ ነኝ በሚል መንፈስ የእግዚአብሔር ቃል አይገባል። የእግዚአብሔር ቃል የሚገባል በልባችን ላይ ፍሬ ማፍራት የሚችለው እንደ ሕፃናት ትሑታን፣ እንደ ሕፃናት የእምነት ሰዎች ስለሆነ ወገኖች። ስለዚህ ዘር መሬት እንደሚፈልግ የእግዚአብሔርም ቃል ልብ ይፈልጋል። እግዚአብሔር ልባችንን መልካም ያደርግልን። ለዛ ነው ርዕሳችን መልካም ልብ የሚለው። ይሄ ብቻ አይደለም፣ ዘር እርሱን የሚመስለውን ነው የሚያፈራው። ስንዴ ከዘራችሁ ስንዴ ነው የሚያፈራው። በቆሎ ከዘራችሁ በቆሎ ነው የሚያፈራው እንጂ ጤፍ አያፈራም። እኛም በትክክል የእግዚአብሔር ንጹሕ ቃል ከተዘራብን የምናፈራው የምንመስለው የአብ አካላዊውን ቃል ኢየሱስ ክርስቶስ ነው ወገኖች። ያው የክርስትናውም ትልቁ መገለጫ ምንድን ነው ካላችሁ ክርስቶስን መስሎ መኖር እኮ ነው። የሐዋርያት ሥራ ምዕራፍ 11 ሄዳችሁ ስታነቡ በአንጾኪያ ይኖሩ የነበሩ አማኞች ለመጀመሪያ ጊዜ ምን ተባሉ ይላል? ክርስቲያን ተባሉ የሚል ቃል ታነባላችሁ። ይህ ክርስቲያን የሚለው ስያሜ ራሱ አሕዛብ ያወጡልን ስያሜ ነው። የማያምኑ ሰዎች ያወጡልን እኮ ስያሜ ነው። አሕዛብ የክርስቲያኖችን አኗኗር አይተው እነዚህማ ልክ ኑሯቸው እንደ ክርስቶስ ነው፣ ክርስቶሳውያን ናቸው ሲሉ ክርስቲያን ብለው ጠሩ። ወገኖች ያያችሁ፣ በአጭር ቃል ክርስቲያን ማለት ክርስቶስን መስሎ የሚኖር እሱ የተናገረውን ደግሞ የሚናገር እሱ በረገጠው ላይ አስተካክሎ የሚረግጥ እሱ በጻፈው ላይ ደርቦ የሚጽፍ ማለት ነው ክርስቲያን ማለት ወገኖች። የክርስቲያን ትልቁ የሕይወቱ መመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ ቦታ ቢሆን ኑሮ ምን ነበረ የሚያደርገው የሚል ቃል ነው ወገኖች። ክርስቶስ በድሃ ፊት ቢቆም ምንድን ነው የሚያደርገው? ክርስቶስ በተጨነቁ ሰዎች፣ ባዘኑ ልባቸው በተሰበሩ ሰዎች ፊት ቢቆም ምንድን ነው የሚያደርገው የሚለው ቃል ወገኖች የኑሯችን የሕይወታችን መመዘኛና መመሪያ ሊሆን ይገባል ወገኖች። ዘር የሚመስለውን ነው የሚያፈራው። ስለዚህ ቃሉን በመልካም ልብ ከተቀበል እሱን እንመስላለን ማለት ነው። ይሄ ብቻ አይደለም፣ ዘር ያጨዳ ዘመን አለ። ዛሬ የተሰበሰብነው በሆነ ጊዜ እኮ በሰማነው ቃል ነው። ምናልባት የዛሬ 10 ዓመት ወይ ደግሞ የዛሬ 5 ዓመት በሰማነው ቃል ሊሆን ይችላል። በእርግጥ በሰዓቱ ስንሰማው ንቀነው ሊሆን ይችላል፣ ቦታ ሳንሰጠው
ችላ ብለነው ሊሆን ይችላል። እግዚአብሔር ግን ምናችን ሲነካ እንደምንጮህ ያውቃል። ስለዚህ ጎናችንን ሲመታው፣ ዙሪያችን ገደል ሲሆንብን፣ ቀጥሩ ሲጨልምብን፣ ያኔ ለካ የመኖሬ ሚስጥር እግዚአብሔር ነው ብለን እንድንመጣ ምክንያት የሆነን መጀመሪያ የሰማነው ቃል፣ መጀመሪያ ያደመጥነው ቃል። ምክንያቱም ዘር ያጨዳ ዘመን አለ። የእግዚአብሔርም ቃል በሞገስ የሚገለጥበት በክብር የሚገለጥበት ዘመን አለው። እኛ እንጨነቃለን፣ አንዳንድ ጊዜ ተስፋም እንቆርጣለን። አንድን ሰውን መክረነው አስተምረነው አልመለስ ሲል በቃ ተስፋ እንቆርጣለን። ግን ወገኖች ልብ በሉ፣ ሰዎች የሚነኩበት የራሳቸው ዘመን አለ። እናንተ ብቻ ተናገሩ፣ እናንተ ብቻ ቃሉን ከአፋችሁ አውጡ። እነሱን የሚለውጥ ማን ነው? በሰዓቱ እግዚአብሔር ነው። በቃና ዘገሊላ ታስታውሳላችሁ አይደል? ጋኖቹን በውሃ የመሙላት ድርሻ የማን ነው? የአገልጋዮቹ ነው። በጋኑ ውስጥ የተሞላውን ውሃ ደግሞ የመለወጥ ድርሻ የማን ነው? የእግዚአብሔር የክርስቶስ ነው ወገኖች። ስለዚህ እግዚአብሔር ቃል ወድቆ አይቀርም፣ ደብዝዞ አይቀርም። ዛሬ ላይ ሰሟችሁ ይችላሉ፣ ግን ስጧቸው። መንፈሳዊ መጽሐፍትን ስጧቸው፣ ትምህርቶችን አካፍሏቸው። የሆነ ጊዜ ግራ ግብት ሲላቸው ያንን የሰጣችኋቸውን ቃል መስማት ይጀምራል። እስኪ አሁን ደግሞ የእግዚአብሔርን ቃል ላድምጥ ይላል ወገኖች። ዘሪ ዘሩን ሊዘራ ወጣ ነው የሚለው። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎች በሉት። ሌላውም በአለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ በበቀለም ጊዜ እሾህም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ ፍሬ ያፈራ ነው የሚለው። እንግዲህ ልብ በሉ፣ ዘሩ ስንት ነው? ዘሩ አንድ ነው። ዘሩ ያረፈበት መሬት ግን ልዩ ልዩ ነው። የእግዚአብሔርም ቃል አንድ ነው። የሚሰሙት ሰዎች ግን ልባቸው ልዩ ልዩ ነው። አሁን ዘሩ የወደቀበትን መሬት ወይም ደግሞ የሰዎችን ልብ በተወሰነ መጠን መጽሐፍ ቅዱስን መነሻ አድርገን ነው የምናየው። የመጀመሪያው ዘሩ ሲዘራ በምን ላይ ነው ወደቀ የሚለው? በመንገድ ዳር ወደቀ። ምንድን ነው የመንገድ ዳር? ሂያጅ የሚበዛበት ነው አይደል? እግረኛ የሚበዛበት ነው። እንደውም በመንገድ ዳር ያሉ ቤቶች ብዙ ጊዜ እንግዳ ይበዛባቸዋል፣ ሰላም የሚላቸው ይበዛል። ስለዚህ ይሄ ዘር የወደቀው እዛ መንገድ ዳር ነው የወደቀው። መንገድ ዳር ስለወደቀ ሁለት ችግር ገጠመው። የመጀመሪያው በእግር ተረገጠ፣ ሁለተኛው ደግሞ ወፎች ለቀሙት ይላል። በእግር ተረገጠ ሲል ምን ማለት ነው? እነዚህ ቃሉን ሲሰሙ በእውነት ደስ የሚላቸው ናቸው፣ የሚረኩ የሚጽናኑ ናቸው። ግን ልክ ከቤተ ክርስቲያን ሲወጡ የእግዚአብሔርን ቃል በሰው ቃል የሚተኩ የእግዚአብሔርን እውነት በዓለም እውነት ወይም በዓለም ፍልስፍና የሚፈትሹ የሚመረምሩ ስለሆኑ ቃሉን የሚያስረግጡ ናቸው። አዎ ፍልስፍና በእርግጥ አንዳንድ ጊዜ ይጠቅማል። ለሰው ልጅ የሚጠቅሙ ፍልስፍናዎች አሉ። ግን ፍልስፍናውም ቢሆን አንዳንድ ጊዜ ያብዳል። የእግዚአብሔር ቃል በፍልስፍና አይመዘንም፣ አይፈተሽም። ፍልስፍና ግን በእግዚአብሔር ቃል ይመዘናል፣ ይፈተሻል ወገኖች። ስለዚህ የእግዚአብሔርን ቃል በክብሩ መያዝ አለብን። ከክብሩ ዝቅ ካደረግነው በእግር ይረገጣል፣ ባላዋቂዎች ይረገጣል፣ በክፎችና በአመፀኞች ቃሉ ይረገጥብናል ወገኖች። በክብሩ መያዝ አለብን። ይሄ ብቻ አይደለም፣ በመንገድ ዳር ስለወደቀ ዘሩ ግማሹን ደግሞ ምን በላው ይላል? ወፎች በሉት። አዋፋት ለአይን ደስ የሚሉ ለጆሮን ድምፃቸውን ስትሰሙ የሚማርኩ ናቸው አይደለ? እዚህ ጋር ግን አዋፋት በአጋንንት ሲመሰሉ እናያለን። ምክንያቱም አጋንንት ደስ በሚል ነገር ነው የሚስበን፣ ድምፁ በሚያምር በተቀነባበረ ነገር፣ ለአይን በሚማርክ ነገር ይስብና በልባችን ውስጥ ያለውን ቃሉን መውሰድ ይጀምራሉ ናቸው። ስለዚህ ሰይጣንንም ቢሆን ልናውቅበት ይገባል ማለት ነው። ሰይጣንን እወቁበት ተብሎ ተጽፏል ወገኖች። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ብታነቡ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈ። እኛን ለመፈተን እኛን ከጽድቅ ጎዳና ለማውጣት ነቅቶ የሚኖር ጠላት ነው ወገኖች።
ያለነው ኳስ ሜዳ አይደለም ጦር ሜዳ ነው። ጦርነቱ ደግሞ ከክፉ መንፈሳዊ ሰራዊት ጋር ነው ወገኖች። ቃሉን እንዳይወስድ አንድ መጽሐፍ ላይ ምን የሚል አንብብ ያለው የአባቶች ገነት የሚል መጽሐፍ ነው እና የገዳም ደውል ሲመታ የሚነቃቁት መነኮሳት ብቻ አይደሉም፣ አጋንንትም ይነቃቃሉ። ልክ ደውሉ ሲሰሙ መነኮሳቱ ለመጸለይ፣ አጋንንቱ ደግሞ ጸሎት ለማስቆም ለፈተና ይነቃቃሉ የሚል አንብብ ያለው ወገኖች። ስለዚህ ጠላት አለብን። ጠላት የለብኝም ብንል ሞኞችን ወገኖች። እንኳን እኛ ምንም የማታውቀው የዋዋ እርግብ እንኳን ጠላት አለባት፣ ነጣቂ አለባት። እኛም ነጣቂ አለብን፣ ቃሉን የሚነጥቅ ነጣቂ፣ ነፍስን የሚነጥቅ ነጣቂ አለብን ወገኖች። ስለዚህ ወገባችን የታጠቀ ሊሆን ይገባል፣ ተዘጋጅተን ልንሆን ይገባል። እግዚአብሔር ሁላችንን ይርዳን። ስለዚህ በመንገድ ዳር የወደቀው ዘር ዝንጉ ልብ ያላቸውን ሰዎች የሚያስታውስ ነው። ቃሉን ሰምተው ወዲያው የሚረሱ ሰዎችን የሚያስታውስ ነው ወገኖቼ። መርሳት ደግሞ መርሳት ብቻ አይደለም፣ መርሳት ሞት ያመጣል እኮ። የስኳር በሽተኞች መድኃኒታቸውን ከረሱ ወደ ሞት እኮ ነው እየተጓዙ ያሉት። እኛም የማይቋረጥ መድኃኒታችን የእግዚአብሔርን ቃል መርሳት ከጀመርን ወደ ሞት እየመጣን ነው፣ ወደ ሞት። ስለዚህ መርሳት የለብን። የኃጢአት የበደል መነሻው ምንድን ነው? ቃል አንዱ እኮ መርሳት ነው። አንድ አባት ብለዋል፣ በእያንዳንዱ ኃጢአት ፊት ሶስት ነገሮች አሉ። የመጀመሪያው አሉ ምኞት፣ ሁለተኛው አለማገናዘብ፣ ይሄ ይጎዳኛል ወይስ አይጎዳኝም ብሎ አለማገናዘብ፣ ሶስተኛው ግን መርሳት አሉ፣ ቃሉን መርሳት። ይሄ ወደ ዋናው ኃጢአት የሚወስድ ነው። ኃጢአት እንደምናውቀው ዘሎ እንደ አውሬ የሚዘን አይደለም፣ መነሻ አለ መነሻ። ስለዚህ ትግላችን መሆን ያለበት ከምንጩ ጋር ነው፣ ከመነሻው ጋር ነው ትግላችን መሆን ያለበት ላለመርሳት። የዝሙት መነሻው ምንድን ነው ካልን እኮ ምኞት ነው አይደል? የመግደል መነሻው ምንድን ነው ካልን ቂም ነው፣ ቁጣ ነው። የስርቆት መነሻው ምንድን ነው ካልን ስስት ነው አይደል? ሁሉም መነሻ አለው፣ መርሳትም መነሻ ነው። ስለዚህ እንዳንረሳ ቃሉን እግዚአብሔር ሁላችንን በቸርነቱ ይርዳል። ይሄ ብቻ አይደለም፣ ሌላው ደግሞ በዓለት ላይ የወደቀ ዘርም አለ። ጌታችን ስለዚህ በዓለት ላይ ስለወደቀው ዘር ሲናገር ምን ይላል? የሉቃስ ወንጌል ምዕራፍ 8 ቁጥር 13 ላይ በዓለት ላይም ያሉት ሲሰሙት ቃሉን በደስታ የሚቀበሉ ናቸው፣ እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። አያችሁ፣ እነዚህ ቃሉን ሲሰሙት ምን ይላሉ? ደስ ይላቸዋል፣ ይረካሉ፣ ግን ፍሬ እንዳያፈሩ ስር ስለሌላቸው። ፀሐይ ከትኩሳቱ ጋር ሲወጣ መከራ ሲመጣ ምን ይሉታል? ይክዱታል። ስለዚህ ወገኖች ስር ልንሰድ ይገባል። ይሄ የዓለቱን ልብ እግዚአብሔር እንዲያስወግድልን በእውነት ልንጸልይ ይገባል። ወደ ክርስትና ስትመጡ ለበረከት ብቻ የተጠራችሁ እንዳይመስላችሁ፣ ለጸጋ ብቻ የተጠራችሁ እንዳይመስላችሁ። መከራም አለ፣ ለመከራም ተጠርታችኋል፣ በስሙ መከራ እንድትቀበሉ፣ ስለ ወንጌሉ፣ ስለ ቃሉ፣ ስለ መስቀሉ መከራ እንድትቀበሉም ተጠርታችኋል ወገኖች። አንዳንድ ሰዎች ይላሉ እውነተኛ ክርስቲያን ማለት ይላሉ፣ መቼም ዛሬ የተሳሳተ ትምህርት በዝቷል። እውነተኛ ክርስቲያን ከሆንክ አትታመምም፣ በችግር ውስጥ አታልፍም፣ በመከራ ውስጥ አታልፍም ይላሉ። እግዚአብሔር ወገኖች እንደዚህ አይነት ዋስትና አልሰጠንም። እኔም ብታምኑ አትታሰሩም፣ እኔም ብታምኑ በፈተና ውስጥ አታልፉም የሚል ቃል አልሰጠንም ወገኖች። እንደውም በምድር ሳላችሁ ምን አለባችሁ? መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌያለሁ ነው ያለው ወገኖች። እንደውም የክርስቲያን መከራው ብዙ ነው፣ ስደቱ ብዙ ነው፣ እንግልቱ ብዙ ነው። ግን መከራው ጊዜያዊ፣ የምናገኘው በረከት ግን ዘላለማዊ ነው። ችግሩ ጊዜያዊ ነው፣ ፈተናው ጊዜያዊ ነው፣ ህመሙ ጊዜያዊ ነው። የምናመልከው አምላክ ግን ዘላለማዊ ነው። ከጊዜ በላይ የሆነ አምላክ፣ ከሁኔታ በላይ የሆነ አምላክ ነው የምናመልከው። ከዚህ በፊትም ብያቸዋለሁ፣ አምሳም ካለ በበገሌ አንድም ካለ በበገሌ ያለች ድመት ይባላል አይደል? አምሳም ቢኖር አንድም ቢኖር ድመት ወተት የሚሰጣት በዛው በገሏ ነው። እኛም በየትኛውም ዘመን ብንኖር የፈለገ ዲሞክራሲ ቢሰፋ
ሪዮት ዓለሙ ቢያድግ ስልጣኔው ከፍ ቢል አንድ የማይቀር ጉዳይ አለ አንድ የማይቀር ነገር አለ እርሱ ምንድነው ካለ ስለ ክርስቶስ መከራ መቀበል ስለ መስቀሉ መከራ መቀበል ወገኖቼ አይቀርም አይቀርም ስለዚህ እንድንጸና ይሄ አለቱ ልባችንን እግዚአብሔር እንዲያወጣልን እና የሥጋ ልብ እንዲሰጠን ልንጸልይ ይገባል በትንቢተ ሕዝቅኤል ምዕራፍ 11 ቁጥር 20 ላይ የድንጋዩ ልብ ከሥጋቹ አወጣለው የሥጋንም ልብ ሰጣቸዋለሁ የሚል ቃል አለ የሥጋ ልብ ምን አይነት ልብ ነው ሥጋ ለምሳሌ አሁን ይሄን ጉንጫቹ ነካ ብታደርጉት በቀላሉ ስርጉድ ይላል አይደል በቀላሉ ነው ለፍቅር የሚነካ ለቸርነት የሚነካ ለመልካም ሥራ የሚነካ ለእግዚአብሔር ቃል የሚነካ ልብ ሰጣቸዋለሁ ማለት ነው የሥጋ ልብ ሰጣቸዋለሁ ማለት ነው ይህን ልብ ሰጥቶን በመከራ እንድንጸና እግዚአብሔር ሁላችንን በቸርነቱ ይርዳን። ይሄ ብቻ አይደለም፣ ሌላው በእሾህ ላይም የወደቀ ዘር አለ። በእሾህ ላይ ቃሉ ምን ይላል? የሉቃስ ወንጌል ምዕራፍ 8 ቁጥር 14 ላይ በእሾህ መካከል የወደቀው እነዚህ የሚሰሙት ናቸው፣ መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምኞት ወይም ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩ። ግማሹ ዘር በምን ላይ ነው የወደቀው? በእሾህ በቀለ። እንደውም የተወሰነ ፍሬ ያፈራ ግን ሙሉ ፍሬ እንዳያፈራ ምን አንቆ ያዘው? እሾሁ አንቆ ያዘው። እነዚህ ቃሉን ሲሰሙ ደስ የሚላቸው ናቸው፣ ግን እንዳያፈሩ በዚህ ዓለም ምቾት በባለጠግነት ሐሳብ ታንቀው ይዛሉ። ስለዚህ ሙሉ ፍሬ አያፈሩም እያለ ነው ጌታ እግዚአብሔር። ወገኖቼ ገንዘብ ይሰጣል። በመጽሐፍ ቅዱስ ውስጥ ባለጸጎች ተገልጸዋል። እነ አብርሃም፣ እነ ዳዊት፣ እነ ሶሎሞን፣ እነ ኢዮብ። እንደውም ኢዮብ በምስራቅ ካሉ ሀገሮች መካከል ኢዮብን የሚያክል ባለጸጋ ሰው የለም ይላል። ባለጸጋ መሆን በራሱ ስህተት አይደለም ወይም ኃጢአት አይደለም፣ ግን ገንዘብን በመንፈሳዊነት ልንይዘው ይገባል። ካለበለዚያ መጥፊያችን ይሆናል እንጂ እግዚአብሔር ይሰጣል እኮ በጎ ስጦታ። ፍጹምን በረከት ከላይ ነው። በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል የያዕቆብ መልእክት ላይ። አያችሁ፣ በመዞር የሚደረግ ጥላ የዓለሙን ፀሐይ ካያችሁት ወይም ብርሃኑን ካያችሁት በመዞር የሚደረግ ጥላ አለው። በአንድ በኩል ብርሃን ሲሆን በአንድ በኩል ጥላ አለ። ጥላ የጉድለት ምልክት ነው። እግዚአብሔር ግን በመዞር የሚደረግ ጥላ የለውም። አያችሁ፣ ጥላ የሌለው ብርሃን፣ ጉድለት የሌለው ሙላት ወይም በረከት ማን ነው ካላችሁ፣ የሰማይ አምላክ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ይሄ አምላክ ገንዘብ ይሰጣል፣ ሀብት ይሰጣል። ግን ገንዘብ ማለትን ይፈልጋል፣ ግንዛቤን ይፈልጋል። ወገኖች እግዚአብሔር ለምንድን ነው ሀብትን የሚሰጠው ካላችሁ፣ ሶስት ነገር ማንሳት ይችላል። የመጀመሪያው ለራሳችን እንድንጠቀምበት፣ ሲርበን እንድንበላበት፣ ልብስ እንድንገዛበት፣ ቤተሰቦቻችንን እንድንረዳበት፣ ትዳራችንን እንድንመራበት እግዚአብሔር ገንዘብ ይሰጣል። አንደኛው። ሁለተኛው አስራት እንድናወጣ እግዚአብሔር ገንዘብ ይሰጣል። ቤተ ክርስቲያን እንዲታነጽ፣ ወንጌሉ እንዲሮጥ፣ ወንጌል ባልተሰበከበት ስፍራ ላይ ሁሉ እንዲሰበክ፣ ለወንጌል አገልግሎት እንድንሰጥ እግዚአብሔር ገንዘብ ይሰጣል። በሁለተኛ ደረጃ። በሶስተኛ ደረጃ ድሆችን እንድናስብ ነው። ምስኪኖችን እንድናስብ እግዚአብሔር ገንዘብ ይሰጣል። ገንዘብ የሚሰጠን ከሌላው ባለሀብት ጋር እንድንፎካከር አይደለም ወገኖቼ፣ ምስኪኖችን እንድናስብ ነው። አዎ፣ ምክንያቱም ድሆችን መርሳት ማለት እግዚአብሔርን መርሳት ነው። እግዚአብሔር መባችንን የሚቀበልበት መንገዱ ምንድን ነው ካላችሁ፣ በድሆች አፍ ነው። የእግዚአብሔር ባንክ ቤት ያለው የድሆች ሆድ ውስጥ ነው ወገኖች። ለዛ ነው ቅዱስ ዮሐንስ አፈወርቅ እግዚአብሔርን ማግኘት ትፈልጋለህን? እንግዲያውስ ወደ ድሆች መንደር ሂድ፣ በዛ ተርቦ በዛ ተጠምቶ ታገኘዋለህ። ለተራበ ምግብ ስትሰጥ፣ ለተጠማ የሚጠጣ ስትሰጥ እግዚአብሔርን አገኘ ማለት ነው ብሏል ዮሐንስ አፈወርቅ። በሌላም ቦታ ወደ ቤተ መቅደስ ስትመጡ እባካችሁ ቤተ መቅደስ ረግጣችሁ አትምጡ ብሏል። ምክንያቱም ትልቁ ቤተ መቅደስ የሰው ልጅ ስለሆነ፣ ሕንፃ ሥላሴ የሰው ልጅ ስለሆነ፣ ስለዚህ ድሆችን እንድናስብ ገንዘብ እግዚአብሔር ሊሰጥ ይችላል፣ ሊባርክ ይችላል ወገኖች። ግን
ገንዘብን በመንፈሳዊነት ካልያዝን ፍሬ እንዳናፈራ የንስሐ ፍሬ እንዳናፈራ መንፈሳዊ ፍሬ እንዳናፈራ ምክንያት ሊሆን ይችላል። እግዚአብሔር ይጠብቀን ማለት ከዚህ በመጨረሻ በመልካም መሬት ላይ ደግሞ ያረፈ ዘር አለ። በመልካም መሬት ላይ ያረፈው ዘር 100 እጥፍ አፈራ ነው ማለት እግዚአብሔር ስሙ የተመሰገነ ይሁን። ወገኖች እግዚአብሔር ታማኝ አምላክ ሁሉ ጊዜ በስፍራውና በቦታው የሚገኝ ጌታ ቃሉን በመልካም ልብ ከተቀበላችሁ ቃሉ ያፈራል በውስጣችሁ ያፈራል ፍሬውን ታዩታላችሁ። የቃሉ ዘር አይመክንም በፍጹም አይመክንም ብቻ በመልካም ልብ እንቀበለው። ይሄ ታዲያ መልካም መሬት እያለ ጌታ የሚገልጸው ምንድነው? ምን አይነት ነው? የመጀመሪያው መልካም ልብ ያልተጋለጠ ልብ ያለው ማለት ነው። እግዚአብሔር ወገኖቼ ልባችንን ፈጥሮ ዝም ብሎ እንደው አላስቀመጠው በአጥንት ዙሪያውን ከቦታል። በቀላሉ መጋዝ እንኳን በማይቆርጠው አጥንት በአጥንት ሳንቃ ውስጥ እግዚአብሔር ልባችንን አስቀምጦታል። ለምን እንዳይጎዳ እኛንን በአመለካከታችን እኛንን በምኞታችን በሐሳባችን ልባችን እንዲጎዳ ያደረግነው ወገኖች ቅዳሴ ላይ ቆን እንደ የምንሰማው ቃል አለ አይደል? ልባችሁን በሰማይ አኑሩት ይባላል አይደል? አያችሁ ልባችን እኛ ጋራ ከሆነ ይቆሽሻል። ልባችን እኛ ጋራ ከሆነ ይረክሳል። ማንንም ይጎዳዋል። ያለም ፍላጻ ያቆስለዋል። ስለዚህ ልባችን በሰማይ መስወር አለበት። በእግዚአብሔር ቅፍ ውስጥ ልባችን መሆን አለበት ወገኖች። ለዛ ነው በቅዳሴው ልባችን በሰማይ አኑሩ እየተባለ የሚታወጀው። አንዳንድ ሰዎች ሆን ብለው እኛን ለማስለቀስ እኛን ለማሳዘን አስበው ይመጣሉ። ዛሬ አስለቅሰዋለሁ ዛሬ አስለቅሳታለሁ ብለው ክፉ ቃል ይወረውሩብናል። እኛም ያንን ቃል ስንሰማ ልባችን ተሰብሮ ስናለቅስ እንውላለን። አያችሁ ልባችን የተጋለጠ ነው። መልካም ልብ የሚባለው ግን ያልተጋለጠ ልብ፣ ለዓለም ፍላጻ፣ ለዓለም ትችት፣ ለዓለም ነቀፌታ ያልተጋለጠ ልብ መልካም ልብ ይባላል። እግዚአብሔር መልካም ልብ ይስጠን። ይሄ ብቻ አይደለም፣ ጥልቀት ያለው ልብ፣ ጥልቅ የሆነ ግንዛቤ ያለው ልብ መልካም ልብ ይባላል። ዛሬ እንደምታውቁት ነው፣ ልብ ልብ ነው፣ ከላይ ከላይ ነው። አንዳንድ ሰዎችም ሆን ብለው ይመጡና እንደው የተወሰነ ጥቅስ ሲነገረኝ ለመናፍቃን መልስ እንድሰጥ ይላሉ። ጥሩ ነው ለመናፍቃን መልስ መስጠት። በቀደሙት ዘመንም አባቶቻችን ያደረጉት ነው። ግን የእኛስ ጥያቄ መች ተመለሰ? እስካሁን ድረስ እኮ በጥያቄ ውስጥ ነው ያለ ነው። ስለዚህ ማደግ አለብን። በምን? በእግዚአብሔር ቃል እውቀት ማደግ አለብን። ሁሌ የምጠቅሰው ቃል ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ህልም አይደለም፣ ራእይ አይደለም፣ ታምር አይደለም፣ ምልክቶችም አይደለም። እውቀት፣ የሰማይ እውቀት፣ እግዚአብሔር ቃል እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ወገኖች እውቀት መነሻ ነው፣ መነሻ ነው። መድረሻው ደግሞ ያወቁትን በፍቅር ማከናወን፣ በእምነት ማከናወን ነው ወገኖች። ስለዚህ ስር የሰደደ እውቀት ያስፈልጋል ማለት ነው። ክርስትና ደስ የሚለው በማወቅ ስትኖሩበት፣ በመረዳት ስትኖሩበት፣ ለምን እንደምትሰግዱ፣ ለምን እንደምታስቀድሱ፣ ለምን እንደምትሰግዱ በማወቅ ከሆነ ያደረጋችሁት ደስተኛ ትሆናላችሁ። ስለዚህ መልካም ልብ የሚባለው ሌላው ጥልቀት ያለው ልብ ነው። ይህ ብቻ አይደለም፣ መልካም ልብ ዓለምን የናቀ ልብ ነው። በጥንቱ ጊዜ አማኞች ሲጠመቁ አንድ የሚሉት ቃል አለ፣ ዓለም ከኋላዬ መስቀል ከፊቴ እያሉ ነበረ የሚጠመቁት። ስለዚህ እኛም መልካም ልብ አለን የምንል ከሆነ ዓለምን መናቅ አለብን። እየወላወሉ አይሆንም። ልክ እንደ ድንበር ሰው፣ የድንበር ሰው ሁለት አይነት ቋንቋ አለው፣ ሁለት አይነት መታወቂያ አለው፣ ሁለት አይነት ባህል፣ ሁለት አይነት አለባበስ አለ፣ ግዛቱ አለየም። እንደዚህ አይነት አኗኗር ያለን ሰዎች አለ ወገኖች። እግዚአብሔር ግን አይወደውም። አዎ ትኩስም አይደለ በራድም አይደለ፣ እንደው ልብ ያልክ ስለሆንክ ካፌ አውጥቼ ልተፋ ነው ይላል። በእግዚአብሔርም ፊት አንደኛ በዓለም ፊትም አንደኛ እየሆንን አይሆንም ወገኖች። ግዛታችንን መለየት አለብን። እኛ መጨከን አለብን፣ መወሰን አለብን ወገኖቼ። እግዚአብሔር ይርዳን በእውነት። አዎ
ሁሉም ሰው መናኝ መሆን አለበት። መናኝ ማለት እንደው ጫካ የገባ ብቻ እንዳይመስላችሁ፣ ከተማ ላይ የኖረ ዓለም ላይ የኖረ ግን ለዓለም ጀርባ የሰጠ ብዙ ሰው አለ። ዓለም ላይም እየኖረ መናኞች መሆን እንችላለን። ወላጅ የከተማ መናኝ እግዚአብሔር ይርዳል። ይሄ ብቻ አይደለም፣ በቅንነት የሚሰማ ልብ መልካም ልብ ነው። መቼ በንግግር መሀል አንዳንዴ ስህተት አለ። አንዳ ሳናስበው እንደ ውልቅ እያለ ከአፋችን የሚወጣ እንደ ቡጥልቅ እያለ የሚወጣ ክፉ ቃል አለ አይደለ? ያንን በቅንነት መስማት አለብን ወገኖች። በንግግር ብቻ ለመግባባት እንዳትሞክሩ። በንግግር ብቻ ለመግባባት የምትሞክሩ እኮ ትተራመሳላችሁ። አንዳንዴ ሀሳብን መረዳት ጥሩ ነው። ህፃናቶች እኮ ሲኮላተፉ አስተካክለን እንሰማቸዋለን አይደል? አይ እንዲህ ሊል ፈልጎ ነው እንላለን። ከንግግራቸው በላይ ንጹህ ባህሪያቸውን እናያለን። እኛም ወገኖች አንዳንድ ጊዜ ስህተት ስናይ በቅንነት ማረም ያስፈልጋል። አክሙ መስማት፣ አክሙ ማየት ያስፈልጋል። ካለበለዚያ ለቀረበን ሁሉ እንደ ማቅ የምንኮሰኩስ ከሆነ፣ እንደ እባብ የምንናደፍ ከሆነ ከማንም ጋር መኖር አንችልም ወገኖች። ቅንነት ያስፈልጋል። ቅንነት በቅን ልብ የሚሰሙ መልካም ልብ አላቸው። ይሄ ብቻ ሰምተው የሚጸኑ እነዚህ መልካም ልብ ያላቸው ናቸው። አዎ ቃሉን መስማት ወገኖች ጥሩ ነው፣ ግን በሰማነው ቃል ደግሞ መጽናት አለብን። መጽናት ቃሉን መስማት ልክ ቁርስ እንደ መብላት ቀላል አይደለም። ምሳ እንደ መብላት ቀላል አይደለም። ቃሉን ስንሰማ ብዙ ፈተናዎች አሉ፣ ትግሎች አሉ፣ መከራዎች አሉ። ግን ሁል ጊዜ በስፍራችን ለመገኘት መጸለይ ያለብን ወገኖች። አዎ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 9 ላይ አታምኑምና አትጸኑም የሚል ቃል አለ። አታምኑምና አትጸኑም። ምንድን ነው የማናምነው? ዓለምን ታሸንፋላችሁ የሚለው ኃጢአት አይገዛችሁም የሚለውን ቃል አታምኑምና አትጸኑም ሲለው ሮሜ 6 ላይ ተጽፏል ወገኖች። ስለዚህ መጽናት ያስፈልጋል። መጽናት መልካም ልብ ያላቸው ሰዎች የሚጸኑ ናቸው፣ የሚጸኑ ናቸው። ታዲያ በመጨረሻ መልካም ልብ እንዲኖረን ምን እናድርግ ካልን፣ የመጀመሪያው ቃሉን ማሰላሰል። ቃሉን ሰምቶ መሄድ ብቻ አይደለም። ቤት ስትሄዱም ዛሬ የተማራችሁትን ዛሬ የሰማችሁትን ቃል ደጋግሞ ማሰብ ያስፈልጋል። ማማዠግ ያስፈልጋል፣ ማላም ያስፈልጋል። የላመ ነገር እኮ ከሰውነት ጋር ይዋሃዳል። እኛም ቃሉን የምናመነዥግ ከሆነ የምናብላላ ከሆነ የምናስበው ከሆነ ከልባችን ጋር ይዋሃዳል፣ በውስጣችን ይቀራል ወገኖች። አዎ ስለዚህ ቃሉን ማሰብ ያስፈልጋል። በመጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ላይ ምን ይላል? የዚህ ሕግ መጽሐፍ ከአፍ አይለይ ይላል፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያ ጊዜ መንገድ ይቀናልሃል፣ ይከናወንልሃል። አንዳንድ ሰዎች ለምንድን ነው ቃሉን የማትሰማው ስትሏቸው፣ አይ ቢዚ ነኝ ይላሉ፣ ቢዚ ነኝ ይላሉ። ግን ወገኖች ስራቸው አይከናወንላቸው። ቃሉ ነው የሚለው። ቃሉን ሁል ጊዜ የምንሰማ ከሆነ የምናብላላ ከሆነ እንደ ጠዋት እንኳን ወደ ስራ ከመሄዳችን በፊት 10 ደቂቃ ቃሉን አንብበን አሰላስለን ብንወጣ እኮ ማን ቀድሞ ይወጣል? እግዚአብሔር ቀድሞ ይወጣል። እግዚአብሔር በቀደመበት ደግሞ በረከት አለ፣ ድል አለ፣ ማሸነፍ አለ። እግዚአብሔር ባልቀደመበት ግን መባከን ነው፣ በቃ ሲባክኑ መኖር ነው። የቀኑ መዋከብ ለሳምንት አሳልፎ ይሰጣቸዋል። የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት፣ እድሜ ልክ ሲዋከቡ መኖር፣ መጨረሻ ላይ ደግሞ በሞት መጠራት አያሳዝንም ወገኖች? ስለዚህ ለእግዚአብሔር ቃል ጊዜ መስጠት፣ ማሰላሰል፣ በተዘክሮ ውስጥ መቆየት ያስፈልጋል። ስለ ንስር ትንቢተ ኢሳያስ ላይ እኮ ተጽፏል። ንስር 40 ዓመት ከኖረ በኋላ ያረጃል፣ ይደክማል። ከዛ 40 ዓመቱ ላይ ጭው ባለ በረሃ ቢገባና 40 ቀን በጽሞና ያሳልፋል። ንስር 40 ቀን በጽሞና ካላሳለፈ ምናልባት ከዛ በኋላ 10 ዓመት ቢኖር ነው፣ ከዛ ይሞታል። ንስር 40 ዓመት ኑሮ 40 ቀን የጽሞና ጊዜ ከወሰደ ግን እንደገና 40 ዓመት የመኖር አቅም አለው። አያችሁ ኃይላችሁን እንደ ንስር ያድሳል የሚለው እግዚአብሔር ቃል ለዛ ነው።
እኛም የጽሞና ጊዜ ያስፈልጋል። ራሳችንን የምንመለከትበት ነገረ ክርስቶስን የምናስብበት የእግዚአብሔርን ቃል የምና ሰማይን የምናንጎዳጉድበት የተዘክሮ የጽሞና ጊዜ ያስፈልጋል ወገኖች። አዎ መልካም ልብ የሚኖረን ቃሉን በማሰብ ይሄ ብቻ አይደለም፣ ደጋግሞ ቃሉን መስማት። አዎ ለመጨረሻ ጊዜ ዛሬ ምሳውን ይበላል። ለመጨረሻ ጊዜ በቃ ከዚህ በኋላ ምሳ አልበላም ያላል፣ ከዚህ በኋላ ቁርስ አልበላም ብሎ ይበላል የለም። ምሳ ይደጋገማል፣ ቁርስ ይደጋገማል። የእግዚአብሔርም ቃል መደጋገም አለበት ወገኖች፣ መደጋገም አለበት። ያለ ምግብ መኖር እንደማንችል ያለ እግዚአብሔር ቃል መኖር አንችልም ወገኖች። ካለበለዚያ ስንደናበር ነው የምንኖረው። ቀኙን የሚያሳየን እኮ የእግዚአብሔር ቃል ነው፣ የሚያጸናን የእግዚአብሔር ቃል ነው። ስለዚህ ደጋግሞ መስማት ያስፈልጋል። ከቃሉ አጠገብ ግድ የላችሁም ረጅም ጊዜ ማሳለፍ መልካም ነው። ወዘህጎ ያነብ መዓልተ ወሌሊተ ወይከውን ከመዝ እንተ ትክልት ሀበ መሐዘማዊ ነው የሚለው እንተቱ ፍሬያ በበጊዜያ ወቁጽላኒ እይትነገፍ ይላል። በቀንና በሌሊት ህጉን የሚያስብ ምስጉን ነው። በወንዝ ዳር እንደተተከለ እለት እለት ፍሬውን እንደሚሰጥ እንደማይጠወልግ ዛፍ ይሆናል። አያችሁ፣ በወንዝ ዳር የተተከለ ዛፍና ከወንዝ ዳር ውጭ ያለ ዛፍ ልዩነቱ ምንድን ነው? በወንዝ ዳር የተተከለ ዛፍ የክረምት ጥገኛ አይደለም። ከርሞ በሚዘንብ ዝናብ ጥገኛ አይደለም። እለት እለት ውሃ ከወንዙ ስለሚያገኝ እለት እለት ያፈራል ወገኖች። እኛም ቃሉ አጠገብ ውሃው አጠገብ ከተተከልን ከተቀመጥን ረጅም ጊዜ ካሳለፍን ያለምንም ጥርጥር ብዙ ፍሬ እናፈራለን። እግዚአብሔር ይርዳን። ስለዚህ ደጋግሞ ቃሉን መስማት መልካም ልብ እንዲኖረን ይረዳናል። በመጨረሻ በስጋ ሩጫ ሰበብ ከቃሉ አለመራቅ ወገኖች እንዳይመስላችሁ፣ የምንኖረው በድካማችን ብቻ አይደለም። የምንኖረው በጸጋው ፍሰት ነው። አዎ በሰላም ወጥተን በደስታ የምንገባው እኮ እግዚአብሔር በዙፋኑ ላይ ስለተቀመጠ ነው። አዎ እንዴ መልካም ገበያ ገበያችሁ መድኃኔዓለምን ያላችሁ መልካም ገበያ ገበየን አማኑኤልን ያልን እያልን ዘምር አይደለ እንዴ ወገኖች? ለምን ለስጋ ብቻ ማድላት? አዎ ጽድቁን ስናውቅ ሌላ ሁሉ ከራት በኋላ ዳረጎት እንደሚጨምር ሌላ ሁሉ ይጨመርልናል ወገኖች። ስለዚህ በስጋ ሩጫ ሰበብ ከቃሉ አትራቁ። አዎ አንዳንድ ሰዎች የሚጠቅሱት ጥቅስ አለ፣ የራሳቸው ጥቅስ። ድሀ በጸሎቱ ሀብታም በገንዘቡ ይላሉ አለ። ይሄ ብቻ አይደለም፣ እንደው ገንዘብ ካለ በሰማይ መንገድ አለ ይላሉ። ገንዘብ ካለ ምናልባት በአውሮፕላን መሄድ እንችላለን። የእግዚአብሔርን መንግስት ግን በገንዘብ ብቻ መውረስ አንችልም ወገኖች። ለቃሉ ጊዜ መስጠት ያስፈልጋል። እንደውም ምን ይላል አንደኛ ጴጥሮስ? ይህንን ጥቅስ ላምብላችሁና ትምህርቴን ልጨርስ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 24 ላይ እንዲህ ይላል፣ ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። ስጋን በምን መሰለው ጴጥሮስ? በሳር መሰለው። የስጋን ክብር ደግሞ በሳር አበባ መሰለው። እንግዲህ ሳሩ ሲጠወልግ ምኑም አብሮ ይረግፋል፣ ፍሬውም አበባውም አብሮ ይረግፋል። አያችሁ፣ ስጋ ሲሞትም የስጋ ክብርም አብሮ ይረግፋል። ምሁር መባሉ፣ ባለጸጋ መባሉ፣ ዝነኛ መባሉ፣ ባለስልጣን መባሉ ሁሉም ይረግፋል ወገኖች። የእግዚአብሔር ቃል ግን ለዘላለም ይኖራል። ይህንን የዘላለምን ቃል ገንዘባችሁ አድርጉ፣ ገንዘባችሁ አድርጉ። ብዙ ትግል ሊኖር ይችላል፣ ግን ከእርካታችሁ አጠገብ ዞር እንዳትል። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ትናፍቃለች ነው የሚለው። ዋላ ምንጭ ነው የምትወደው፣ ወራጅ ውሃ አይደለም የምትጠጣው። ምንጭ ትወዳለች። በምንጩ ዙሪያ ምንም አውሬ ቢጠብቃትም ግን እርካታዋ ያለው ምንጩ ጋር ስለሆነ ወደ ምንጩ ትሄዳለች። እኛም ምንም ፈተና ቢበዛብን ወገኖቼ እርካታችን እግዚአብሔር ነው፣ ደስታችን እግዚአብሔር ነው፣ ቃሉ ነው። ከእሱ ዞር እንዳትል። ደስታ በፍለጋ አይገኝም፣ እርካታ በፍለጋ አይገኝም። ደስታ በዝሙት፣ ደስታ በመጠጥ የለም። ደስታ በመልካም ምድር ውስጥ፣ ደስታ በጊዜ ውስጥ የለም። እርካታ አየር ላይ በመሄድ ቤት በመስራት የለም። ደስታ የሚንቆረቆረው እርካታ የሚንቆረቆረው ከእግዚአብሔር ዙፋን ስር ነው። እሱም ቃሉ ነው። ስለዚህ ይህንን ቃል በመልካም ልብ
እንድንቀበለው እግዚአብሔር ሁላችንን ይርዳ። አው ቃሉን ሰምተን 30 60 100 ፍሬ እንድናፈራ በኋላ መንግስቱን እንድንወርስ እግዚአብሔር ሁላችንን መሻርነት ይርዳ። በትንሹ ጊዜያችን የመከረን አምላክ ለወንድ መስፈረው